ሰላም ሰላም፣ ጤና ይስጥልን ውድ የኛችሁ ተከታታዮች፣ ይህ ሳይኮሎጂ በቤቱ የተሰኘ ሳምንታዊ ፕሮግራማችን ነው። ለዛሬ እየወደድሽው እያፈቀርሽው መለየት ሳትፈልጊ የተለየሽን የትዳር አጋር ወይም ደግሞ ፍቅረኛ መልሰሽ የራስሽ እንድታደርጊ የሚረዱ የሳይኮሎጂ ቲፖችን ይዤ ቀርብ ያለሁን የፕሮግራም አቅራቢ ዜና ጌጡ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካምነት ያለን ነገር ሸር ከማድረግ ይጀምራል በሚል ሀሳብ እኛ ቲዩብ ሳይኮሎጂ በቤቱ የተሰኘ ሳምንታዊ ፕሮግራማችንን ለእናንተ ለእኛ ቲዩብ ተከታታዮች ማቅረብ ጀምረናል። ከእናንተ የሚመጡ ሀሳብ አስተያየቶች ጠቃሚ ናቸውን? ሀሳብ አስተያየታችሁን እንድትሰጡ በተለይም ማስተላለፍ የምፈልገው መልእክት የትዳር አጋርሽን ተለይቶሽ የነበረ የትዳር አጋርሽን ወይም ደግሞ ፍቅረኛሽን የመለሽበት የራስሽ መንገድ ያንቺ መንገድ ለሌላ መፍትሄ ሊሆን ይችላል እና ያላችሁን የህይወት ተሞክሮ ሼር በማድረግ መልካምነትን እናጠንክር ለማለት እወዳለሁ። እየወደድሽው እያፈቀርሽው መለየት ሳትፈልጊ የተለየሽን የትዳር አጋር መልሰሽ ወደ ራስሽ ለማድረግ ካለሽ ፍላጎትና ፍቅር የተነሳ የምትሄጂባቸው አካሄዶች፣ እርምጃዎች እሱን ከአንቺ ሊያሸሽና ሊያርቅ ይችላል እና አካሄድሽንም ሆነ እርምጃሽን በጥበብ ማድረግ ይኖርብሻል። የምትወጂውን ትዳር አጋር መልሰሽ ወደ ራስሽ ለማድረግ ምን ምን ስቴፖች ወይም ደግሞ ምን ምን ማድረግ እንዳለብሽ ከዚህ በመቀጠል እናያለን ማለት ነው። ወደ መፍትሄው ከመሄድሽ በፊት እዚህ ቦታ ላይ የትዳር አጋርሽን እየወደድሽው እንዲሁም ደግሞ ለረጅም ጊዜ የፍቅር ግንኙነት የጀመርሽው ፍቅረኛሽን እየወደድሽው ባወቅሽው ምን ባላወቅሽው ምክንያት ከተለየሽ እና መልሰሽ ለራስሽ ማድረግ ካሰብሽ እና ከፈለግሽ እንዲሁም በዚህ ሁኔታ ላይ ካለሽ መጀመሪያ ማድረግ ያለብሽ ለራስሽ ጊዜ በመስጠት ያለሽን ስሜት ፍላጎትሽን ለተወሰነ ጊዜ ሆልድ በማድረግ በመግታት ወደ መፍትሄው ልትሄጂ ይገባል ማለት ነው። ወደ መፍትሄው በችኮላ ወይም በጥድፊያ ከሄድሽ የምትወሰኛቸው ውሳኔዎች እሱን ከአንቺ ሊያረቅና ትዳርሽን ሊያሳጣ ወይም ደግሞ የምትወጂው ወንድ ሊያሳጣ ይችላል እና በጥበብ ስማርት በሆነ አካሄድ እንድትሄጂ እመክራለሁ። ስለዚህ የምትወጂውን የትዳር አጋር እንዴት አድርገሽ ወደ ራስሽ ተመልሻለሽ፣ ትዳርሽንስ ታገኛለሽ፣ ወይም ደግሞ የምትወጂው ረጅም ጊዜ በፍቅር አብረሽ የቆየሽውን ፍቅረኛ እንዴት አድርገሽ ወደ ራስሽ ትመልሻለሽ የሚለው በየደረጃ እናያለን። የመጀመሪያው ማድረግ ያለብሽ ምንድነው? እሱን ከአንቺ የሚያሸሽ ወይም ደግሞ የሚያርቁ ጸባያትን ለይተሽ በማወቅ እነዚህ ጸባያት አለማድረግ እነዚህ ጸባያት ምንድን ናቸው ብሎ ማወቅ ያስፈልጋል። ምን ያህል እንደናፈቅሽው እንዲያውቅና ተመልሶ ወደ አንቺ እንዲመጣ ካለሽ ፍላጎት የተነሳ ስሜቴን ይገልጻሉ የሚሉ የጽሁፍ መልእክቶችን ደጋግመሽ መላክ ወይም ደግሞ ደጋግመሽ ስልክ መደወል እሱን ፋታ በማሳጣት ከአንቺ ጨርሶ ያርቃልና ይህን ባህሪያትን ልታቋም ይገባል ማለት ነው። ትቶሽ በመሄዱ ወይም በመለያየታችሁ ምን ያህል እንደተጎዳሽ ስሜትሽን እንዲረዳ ከማሰብ እና ስሜቴን ተረድቶ ተመልሶ ወደ እኔ ይመጣል ብለሽ ከማሰብ እስከ እሱ ፊት ማልቀስ ወይም ደግሞ መለመን እሱን ፈጽሞ ከአንቺ በማረቅ የራስ መተማመንሽን ያሳጣሻል። ያለሽን ጠንካራ ጎን በማሳጣት ካለ እሱ መኖር እንደማትቺ እንዲሰማው ያደርጋል ማለት ነው። ስለዚህ ይህን ባህሪያትንም ልታቆሚ ይገባል። ቅድም መግቢያ ላይ ለመግለጽ ሞክር ያለሁኝ ይህን መፍትሄ ወደ መፍትሄ ከመግባታችን በፊት ምን ያስፈልጋል? ራሳችን ማረጋጋት፣ ስሜታዊ የሚያደርጉ ነገሮችን ማቆም ያስፈልጋል። ስለዚህ በስሜት ተነስቶ ስሜታዊ ሆኖ ነገ የሚቆጭ አላስፈላጊ ስድቦችን ወይም ደግሞ ሌላ ጭቅጭቆችን መፍጠር ጨርሶ እሱን ያርቃል እንጂ ተመልሶ ወደ አንቺ እንዲመጣ ትዳሩን እንደገና እንዲገነባ አይረዳውም እና ይህንን ባህሪያት ልታስወግጂ ይገባል። እሱን ለመቆጣጠር መፈለግ ካለሽ ፍቅር እንዲመለስ ከመፈለግሽ ወይም ደግሞ ካለሽ ናፍቆት የተነሳ የሚሄድበትን የሚያደርገውን እንቅስቃሴ ለመቆጣጠር መሞከር ጨርሶ እሱን ከአንቺ ያሸሻል እና እነዚህን ባህሪያትን ልታስወግጂ ይገባል ማለት ነው። እነዚህ ባህሪያትን አቁመሽ እሱ ላይ መለስ ይችላል ወይም ደግሞ እየደጋገመ ከአንቺ ጋር መኖር እንደማይፈልግ
ሊነግርሽ ይችላል። ነገር ግን ተስፋ እንዳትቆርጪ። ምክንያቱም ያዝሽው አላማ፣ የተነሳሽበት አላማ የትዳር አጋርሽ ለረጅም ጊዜ አፈቀርሽውን ወንድ መመለስ እስከሆነ ድረስ ጊዜ ወስደሽ ወደ ሁለተኛው ስቴጅ ልንሄድ ይገባል። ስለዚህ ሁለተኛው ስቴጅ ምንድን ነው? በትዳር ውስጥ ወይም ደግሞ በፍቅር ጊዜያችሁ ለጋራ የመሰረታችኋቸው ጉዳዮችን ለይቱ በማወቅ በእነዚህ ጉዳዮች መወያየት መነጋገር እንደምትፈልጊ ለባልሽ ወይም ደግሞ ለፍቅረኛሽ ማሳወቅ። እነዚህ የጋራ የሆኑ ነገሮች ምንድናቸው? አንደኛ በጋራ የመሰረታችሁት ቤተሰብ ልጅ ካለ ወይም ደግሞ ልጅ ከሌለ በጋራ የመሰረታችሁት ንብረት ካለ፣ በጋራ የጀመራችሁት ቢዝነስ ወይም ስራ ካለ፣ እነዚህ ነገሮች ምንም ያህል ከአንቺ ጋር መመለስ ባይፈልግም እንኳን ትዳሩ ወይም የፍቅር ግንኙነቱ በቃ አለቀ ብልሽ እንኳን እነዚህ የጋራ ጉዳዮች እሱን ወደ አንቺ መጥቶ ከአንቺ ጋር ኮንቨርሴሽን እንዲጀምር ያደርገዋልና የጋራ የሆኑ አይተሞችን ለይቶ በማወቅ መነጋገር እንደምትፈልጊ ለባልሽ ማሳወቅ። ቢቻል በመደወል ለማሳወቅ መሞከር፣ ካላነሳ የጽሁፍ መልእክት መላክ፣ ወይም ደግሞ ልታገኘው የምትችበት ቦታ በመሄድ ስለ ጉዳዮችሽ፣ ስለ ትዳሩ ወይም ስለተለያያችሁበት ወይም ደግሞ ስለ ፍቅራችሁ ሳይሆን እነዚህ ጋራ መወያየት ወሳኝ የሆኑ ነገሮች እንዳሉ መነጋገር እንደምትፈልጊ ለትዳር አጋርሽ ማሳወቅ። ይሄ እነዚህ የጋራ የሆኑ ነገሮች የሚጠቅሙት ምንድን ነው? አንደኛ ከእሱ ጋር ውይይት ወይም ከእሱ ጋር ግንኙነት እንድትጀምሪ ይረዳሻል። ሁለተኛው ደግሞ ምንድን ነው? ስሜታዊ የሚሆንበት አልፈልግሽም የሚለውን ስሜት ቀዝቀዝ እንዲያደርግለት ወይም ስሜቱን እንዲያረግብለት ይረዳዋል። አልፈልግሽም፣ ከአንቺ ጋር አልሆንም የሚለውን ስሜት እንዲያረግብለት ወይም ደግሞ እንዲቀንስለት ይረዳል። እና እነዚህ የጋራ የሆኑ ነገሮችን ለይተሽ በማወቅ ከእሱ ጋር ለመገናኘት መሞከር፣ እንዲሁም ደግሞ ካገኘሽው በኋላ በተረጋጋ ስሜት እሱን ማናገር። እዚህ ስቴጅ ላይም ደርሰሽ ስሜታዊ ሆኖ ወይም ደግሞ እንደዚህ አድርገሽኛል፣ በድለሽኛል፣ ወይም ደግሞ በዚህ ምክንያት እየተረዳሽኝ አይደለም እያለ ትችቶች ሊሰጥሽ ይገባል። አንቺ ግን የመፍትሄ አካል መሆን ስለፈለግሽ ትዳርሽን መመለስ እና ከልጆችሽን አብረሽ ማሳደግ ስለምትፈልጊ ወይም ደግሞ ያፈቀርሽውን ወንድ ነገ ቀሪ ህይወትሽን አብሬ አሳልፋለሁ ያልሽውን ወንድ የራስሽ ለማድረግ ስለፈለግሽ አንቺ ልትረጋጊና ልታዳምጪው ይገባል ማለት ነው። እንዲሁም ደግሞ ስለ ጤንነቱ፣ ስለ ልጆችሽ ወይም ደግሞ ስለ ስራው ከትዳር ውጭ የሆኑ ስሜቱን የማይነኩ አሁን ያለበትን ስሜት የማያባብሱ ጥያቄዎችን በመጠየቅ እሱን እንዲረጋጋ በማድረግ ችግሩን እንዲነግርሽ ማድረግ ትችያለሽ ማለት ነው። ሶስተኛው ስቴፕ ምንድን ነው? ችግሩን እንዲነግርሽ እድል ሰጪውና ችግሩ በማዳመጥ ልትረጂው ይገባል። ምን ማለት ነው? ብዙ ጊዜ እኛ ሴቶች የትዳር አጋራችን የመጣው መለየት እፈልጋለሁ፣ ከአንቺ ጋር አብሬ መኖር አልችልም፣ ወይም ከአንቺ ጋር መለየት ወይም ከአንቺ ጋር አብሬ መኖር አልፈልግም ብሎ ሲነግረን ከሌላ ሴት ጋር የፍቅር ግንኙነት ጀምሮ ነው፣ ወይም ደግሞ ትዳር ውስጥ ሰልችቼው ነው፣ ወይም በትዳሩ ተሰላችቶ ነው፣ ወይም ደግሞ ስለማያፈቅረኝ ነው ብለን ልናስብ እንችላለን። ነገር ግን በጣም ብዙ እውነታዎች፣ ብዙ ምክንያቶች ሊኖሩ ይችላሉ እና ችግሩን ሲነግርሽ በደንብ ልታዳምጪው እና ልትረጂው ይገባል ማለት ነው። ብዙ ችግሮች ሊነግርሽ ይችላል። ለምሳሌ ማንሳት ካስፈለገ ለአንቺ ሊነግርሽ ያልቻለው ችግር በጤና ከባድ የሆነ የጤና ጉዳይ ገጥሞት ሊሆን ይችላል። ሲለፋለት ብዙ ገንዘብ ነው ጠርብለት ስራ ፌል አድርጎበት ገንዘብ ስለሌለኝ አጣታለሁ ከሚል ፍራቻ ወይም ደግሞ ጭንቀት፣ ብዙ ምክንያቶች ሊኖሩ ይችላሉ። ስለዚህ የራስሽን ግምት ከጎን በመተው የሚነግርሽን ችግር ማዳመጥ ይኖርብሻል። ይህ ቁልፉ ነው። የምትወጂውን የትዳር አጋር ወይም ፍቅረኛ ወደ አንቺ ለመመለስ ይህ ቁልፉ ነው። እዚህ ስቴጅ ላይ ከደረሽ ተስፋ ልትቆርጪ አይገባም ማለት ነው። ስለዚህ ሶስተኛው ስቴጅ የእሱን ችግር እንዲነግርሽ ማመቻቸትና ማዳመጥ፣ ከዛ ክሪቲሳይዞች ወይም ደግሞ ትችቶች መስጠት ሳይሆን
የመፍትሄ አካል ወይም ደግሞ ሰፖርት የሚያደርጉ ካንተ ጋር ነኝ እኔ አብሬ ካለው በምን ልርዳ ብለሽ ልትነግሩ ይገባል ማለት ነው። ይሄን ከነገርሽው ልቡ ማግኘት ትችያለሽ ወይም ደግሞ እሱ እንዲያስብ ትረጃዋለሽ ማለት ነው። ኦኬ ለካ ጥሩ የተዳራጋር ነበረኝ አልተረዳችኝም ወይም ደግሞ አትረዳኝም ይያልኩስ ካውን ተሳስቼ ሊሆን ይችላል ወይም ደግሞ እኔ ሳላቅ ያላወቅኩት ጠንካራ ጎን አላት ወይም ደግሞ ስላንቺ ያለው ነገር እንዲያስተካክልና ወደ ትዳሩ እንዲመለስ ሊረዳው ይችላልና ችግሩን ሲነግርሽ የመፍትሄ ሐሳብ በምን መልኩ ልርዳ እንዴት ልርዳ ልትዩ ከጎንህ ነኝ ልትዩ ይገባል ማለት ነው። ይህ የምትወጂው ለተዳራካ ወደ ራስሽ የምትወጂው ፍቅረኛ ወደ ራስሽ እንድትመለሽ ይረዳሻል ማለት ነው። ችግሩን ትነግሮሽ ከተረዳሽው አብረሽው ሆነሽ ልትፈቺው እንደምትቺ ከነገርሽው በኋላም ታሎ ወይም ደግሞ በፍጥነት ላይ መለስ ይችላል ጊዜ ሊፈልግ ይችላል። ስለዚህ ወደ አራተኛው ስቴጅ እንሄዳለን ማለት ነው። ወደ አራተኛው ስቴጅ ሄደሽ እዚህ ጋር ስትደርሺ ተስፋ ቆመሽ በቃ ትዳሬ አለቀለት ወይም ደግሞ የማፈቀረው ሰው ተወኝ ወይም ደግሞ ትቶ ሊሄድ ነው ብለሽ ተስፋ ቆርጠሽ ልታቆሚ አይገባም። አላማሽን ልታስተውሽ ይገባል። አላማሽ ትልቅ ነው። አላማሽ ትልቅ እስከሆነ ድረስ ትልቅ መስዋዕትነትን ይጠይቃል። ይሄን አላማ ለማሳካት ትልቅ የሆነ አእምሮ ዝግጅትን ይጠይቃል። ስለዚህ ወደ አራተኛው ስቴጅ እንሄዳለን። አራተኛው ምንድነው የምታደርጊው? የመጀመሪያውን አይተናል። ካንቺ የሚያሽሹ ጸባያትን ማራቅ ካንቺ የሚያደርጉ ጸባያትና ባህሪያትን ለይተሽ ካወቅሽ በኋላ እነዚህን ጸባያትን ማቆም። በሁለተኛ ደረጃ ምን አይተናል? የጋራ የሆኑ አይተሞችን የጋራ የሆኑ ጉዳዮችን ልጅ ሊሆን ይችላል በጋራ የመሰረታችሁትን ጉዳይ እያነሳሽ በዚህ ጉዳይ መወያየት እንደምትፈልጊ ማሳወቅ። በሶስተኛ ደረጃ ችግሩን እንዲነግርሽ እድል በመስጠትና ችግሩን ከነገረሽ በኋላ የመፍትሄ ሐሳብ በመስጠት በመደገፍ ልትመልሽው ትችያለሽ። እዚህ ጋር ደርሰሽ ላይመለስ ይችላል። ስለዚህ ተስፋ ማቁረጥ ወደ አራተኛው ስቴጅ እንሄዳለን። አራተኛው ምንድን በተረጋጋ ወይም ደግሞ ካልም በሆነ ስሜት እሱን ማቹሪቲ ይልሽ እዚህ ጋር ስማርትነትሽ ልታሳይ ይገባል። መሰጫቸውን ሐሳብ አስተያየቶች በመረዳት ችግሩን ነግሮሻል በመረዳት የመጨረሻ ውሳኔሽን ማሳወቅ። እኔ ካንተ ጋር መሆን እፈልጋለሁ ላጣህ አልፈልግም ስለዚህ ችግሩን እንፍታው ብለሽ የመጨረሻ ሐሳብ አስተያየትሽን ልትሰጪ ይገባል ማለት ነው። እዚህ ጋር ስቴጅ ላይ በጣም ፈታኝ ትግስት የሚጠይቅ ሊሆን ይችላል ግን አሁንም ቢሆን አላማሽን ልታስተውሽ ይገባል። አላማሽ የምትወጂውን የትዳር አጋር መመለስ ፍቅረኛሽን መልሰሽ ራስሽ ማድረግ። ይሄ ደግሞ ትግስትን እንዲሁም ደግሞ መስዋዕትን መክፈልነትን ይጠይቃልና ለዚህ ራስሽን ሜንታሊ ልታዘጋጂው ይገባል። አእምሮሽን ልታዘጋጂው ልትጠነክሪና ጊዜ ልትሰጪው ይገባል ማለት ነው። ውሳኔሽን ከነገርሽ በኋላ እሱ ደግሞ ውሳኔውን እንዲወስን በቂ ጊዜ ልትሰጪው ይገባል ማለት ነው። በአምስተኛ ደረጃ በቂ ጊዜ ውሳኔዎችን እንዲወስኑ እንዲያሳውቅሽ በቂ ጊዜ ልትሰጪው ይገባል። በዚህ ሰዓት የደወሽ ምን ወሰንክ ምናምን እያልሽ ልትጨቀጭቀው አይገባም። ለራሱ በቂ ሆነ ከራሱ ጋር ተነጋግሮ እንዲበጣ የሚያደርግ ውሳኔውን እርግጠኛ የሚያደርግ በቂ ጊዜ ልትሰጪው ይገባል። አንዳንድ ቀናቶች አሉ መምጣት እንደሚፈልግ የሚነግርሽ፣ አንዳንዴ ደግሞ ጨርሶ መመለስ አልፈልግም አልወድሽም ሊልሽ ይችላል። ነገር ግን በቂ ጊዜ ከሰጠሽው በእርግጠኝነት ያለ ጥርጥር ተመልሶ ለአንቺ ይመጣልና እነዚህን ስቴጆች በመጠበቅ የትዳር አጋርሽን የምትወጂውን ፍቅረኛሽን መልሰሽ ወደ ራስሽ ማድረግ ትችያለሽ ማለት ነው። ይህ የሳይኮሎጂ ምክር ለብዙ ጥንዶች ችግር መፍትሄ በመሆኑ እኔም ለእናንተ ይጠቅማል ብዬ ከማሰብ ያዘጋጀውላችሁ ነው። በዚህ ቪዲዮ ወይም በዚህ ፕሮግራም ጠቃሚ የሆኑ መረጃዎችን እንዳገኙና የሚወዱትን የትዳር አጋር ወይም ፍቅረኛ መመለስ እንደምትችሉ ተስፋ በማድረግ የዛሬን በዚህ ያበቃሁን። በሚቀጥለው በተመሳሳይ ጊዜ በተለያዩ ርዕሶች እንገናኝ። መልካም ቀን፣ መልካም ሳምንት። ቻው ቻው።